ጤና ይስጥልኝ ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም። ዛሬ የምናየው አንድ የበርገር ማስታወቂያ በፓወርፖይንት እንዴት መስራት እንደምንችል ነው። እንደምናየው ሞር አትራክቲቭ እና ኢንተራክቲቭ ሆነ ፓወርፖይንት ነው። እሺ መጀመሪያ አክቲቪቲያችን ያው ባክግራውንዳችንን እንቀይራለን። ያው እዚህ ላይ በምናየው ስቴፕ መሰረት ራይት ክሊክ ፎርማት ባክግራውንድ ብለን የስላይዳችንን ባክግራውንድ እንቀይራለን ማለት ነው። ባክግራውንዱን ከመረጥን በኋላ እኔ የመረጥኩት ብሉ ባክግራውንድ ነው። ያው እናንተ የፈለጋችሁትን መምረጥ ትችላላችሁ። ባክግራውንዱን ካስገባችሁ በኋላ ኔክስት አክቲቪቲ ያው የበርገሩን ቴብል ፒኤንጂ ፋይል ዳውንሎድ ካደረጋችሁበት ማስገባትና በርገሩን ፒኤንጂ ፋይል ማስገባት ነው ማለት ነው። ከዛ በኋላ ዲፕሊኬት ነው የምናደርገው ስላይዱን። ሁለተኛ ተጨማሪ ስላይድ ክሬት እናደርጋለን። ቴብሉን ሪሙቭ ካደረግን በኋላ በርገሩ ሴንተር መሆን ስላለበት እሱን እናስገባለን ወይም ደግሞ ስላይዱ ላይ በሴንተር እንዲታየልን ማለት ነው። ኔክስት አክቲቪቲ ያው የበርገሩን ኢንግሬዲየንት የሆኑ ፒኤንጂ ፋይሎች እንደ ሰላጣ፣ ቃሪያ፣ ቲማቲም የመሳሰሉትን ያላችሁትን ወይም ያወረዳችሁትን ፒኤንጂ ፋይሎች ጀስት ላይክ ዚስ ያው እንደዚህ በተለያየ ሁኔታ እናስቀምጣለን ነው ሁለተኛው ስላይድ ላይ ማለት ነው። ሶ ፒኤንጂ ፋይሎችን ስናስቀምጥ ኢንግሪዲየንት የሆኑትን ፒኤንጂ ፋይሎች በጥንቃቄ መሆን አለበት። ሲታይ ኢንተራክቲቭ በሆነ ወይ መቀመጥ ይኖርበታል። ሶ እንደዚህ እንደምናየው እናስገባለን ማለት ነው። ከዛ በኋላ ቴክስቱን ነው ኢንሰርት የምናደርገው። ያው በርገር የሚለውን ቴክስት እናስገባለን በመረጣችሁት ፎንት ስታይል እና ቴክስት ፎርማት መሰረት ማለት ነው። የበርገሩን ቴክስት ራይት ክሊክ ፎርማት ሼፕ ብለን ቴክስቱን ኖ ከለር እናደርገዋለን። እንዘን ኖ ከለር ካደረጋችሁት በኋላ በመቀጠል ትንሽ ቦርደር ላይኑ መጨመር ስላለበት ወደ 5.25 ድረስ ያው ሪሳይዝ ማድረግ አለባችሁ ወይም ማሳደግ አለባችሁ። እንዘን ኔክስት ቴክስት ማስገባት ነው። ሁለተኛው ቴክስታችን ያው የአማርኛ ፎንት ያለው በርገር የሚል ነው። ሶ እሱንም ልክ እንደመጀመሪያው በርገር እንግሊሽ ቴክስት ባስገባ ነው መሰረት ኖ ከለር አድርገን ዊድዙን ወይም ደግሞ ቦርደር ላይኑን ቪዚብል እንዲሆንልን 4 or 5 ማድረግ እንችላለን ማለት ነው። ቴክስቱ ሞር እንዲታየን ብላክ ብናደርገው ጥሩ ስለሆነ ነው ሁለቱንም ቴክስት ከለር የምንቀይረው ማለት ነው። እንዘን ኔክስት አክቲቪቲ ያው እንደምናደርገው ቴክስቶቹን ከበርገሩ ባክ ማድረግ አለብን። ስለዚህ ሁለቱንም ቴክስቶች መርጠን ሴንድ ቱ ባክ እንለዋለን ማለት ነው። በርገር የሚለውን ቴክስት ሁለቱንም ቴክስት ማለት ነው። እንዘን ኔክስት አክቲቪቲ ሁሉንም ኢንግሪዲየንቶች ሁለተኛው ስላይድ ላይ የነበረውን ኮፒ በማለት የመጀመሪያው ስላይድ ላይ ፔስት እንላለን። አሁን ያለነው የመጀመሪያው ስላይድ ላይ ነው። ሶ ፔስት ካደረጋችሁ በኋላ ሁሉንም አሴ ባክ ወይም ደግሞ ከበርገሩ ጀርባ ታስገቡታላችሁ ልክ እንደዚህ ማለት ነው። ከዛ ባሻገር ያው ኮፒ ፔስት ነው የምናደርገው ከሁለተኛው ስላይድ ወደ አንደኛው ስላይድ ቴክስቶቹን እናስገባለን ማለት ነው ልክ እንደዚህ። ሶ አሁን እየጨረስን ነው። ሪሳይዙን ወይም ደግሞ ሳይዙን እንቀንሰዋለን። የመጀመሪያው ስላይድ ላይ ያለ ነው በርገር የሚለውን ቴክስት ሳይዝ ከቀነስን በኋላ ቴክስት ኦፕሽን and then ትራንስፓረንሲውን 88 እና up to 100 እናስገባለን ሁለቱም ቴክስት ማለት ነው። ያ ማለት ትራንስፓረንሲውን በጣም አጉልተን እንዳይታይ ነው የምናደርገው ማለት ነው። ኔክስት አክቲቪቲ ያው ዱፕሊኬት ስላይድ ነው የምናደርገው የመጀመሪያውን ከዛ አሰኢንድ እናስገባዋለን። ሶ ጨርሰናል። አሁን ሁሉንም ሴሌክት አድርገን ፎርም ማድረግ ነው። ሶ ጀስት ላይክ ዚስ የሆነ ሞር ኢንተራክቲቭ የሆነ የበርገር ማስታወቂያ ሰርተናል ማለት ነው። እናመሰግናለን። ቻናላችን ተከታተሉ። ታንክ ዩ